እንደምታስታውሱት እኚህ አቦ ሲናገሩ አንድ ሰው ነበርና ሁለት ውሾች አሉት ይላሉ። አንደኛውን ጥቁር ብለን እንመስለው፣ አንደኛውን ደግሞ ነጭ ብለን እንመስለው እና እኚህ ሰው በስቴዲየም ውስጥ አሁን በአፍሪካ ብቻ ሳይሆን ትልልቅ ሊጎች አሉ የሚካሄዱ የእንግሊዝ ፕሪሚየር ሊግ እንደሱ እንደሱ አይነት ነገሮች በፊትም ይካሄድ ነበር ብቻ ብሎ መጠየቅ ሳይሆን እኚህ ሰው ውድድር በሚያስፈልግበት ሰዓት ላይ የሚወራረሩት እነዚህ ውሾቻቸውን በማቅረብ ነበረ እና ያሸንፋል ነጩ ሲሉ ነጩ ውሽ ያሸንፋል፣ ጥቁር ውሽ ያሸንፋል ሲሉ ጥቁር ውሽ ያሸንፋል እና በተወዳደሩበት የትኛው መድረክ ላይ አሸናፊ ናቸው እና ብዙ ሰዎች ነገሩን እያጤቡ ሲመለከቱ ከዕለታት በአንድ ቀን አንዳቸው መስጢር ይኖረው የሆነ ብለው ወደ አእምሯቸው ስለመጣላቸው የውሾቹ ጌቶች ጋር ሄዱ እና ጌቶች አቤት ምስጢሩ ምንድን ነው? እርሱ ነጩ ያሸንፋል ሲሉ ነጩ ውሽ ያሸንፋል፣ ጥቁር ያሸንፋል ሲሉ ደግሞ ጥቁር ያሸንፋል፣ ምን አድርገውት ነው ሲባሉ፣ አየህ ነጩ እንዲያሸንፍ ስፈልግ ጥቁሩን ይዘውና ነጩን መግበዋለሁ፣ ጥቁሩ እንዲያሸንፍ ስፈልግ ደግሞ ጥቁሩን ይዘውና ነጩን መግበዋለሁ አሉ ይባላል። እና የምንመገባቸው ነገሮች ናቸው ሂስትሪያችንን ዴስቲኒያችንን የሚወስኑት ለማለት ያክል። ግን ብቻ ለማንኛውም ሰው ነው ዲያቆን ዳንኤል ክብረት በመካከላችን አሉ። እሳቸው ወደዚህ ምጋ ብዙ ማለት ነው። ብዙዎቻችሁ እንደምትወዷቸው ተስፋ አደርጋለሁ። እኔ ብዙ እጅዎች ቢኖሩኝ እንደናንተ አጨበጭብ ነበር ማለት ነው። ስራ ፈጠራ ነው። እስካሁን ድረስ ብዙ አካላት ሞክረውት እኛ ሀገር በተለይ በጣም ተሳክቶላቸው ብዙዎች ትርፋማ ሆነው እኛም ደግሞ እስካሁን ድረስ ብዙ ነገሮችን የምንገዛው የምንሸምተው ከነሱ ነው። እዚህ ያለ ነው አብዛኞቻችን የእነሱ ገበያዎች ነን። እነዚህ በጣም የተሳካላቸው በጣም ታዋቂ የሆኑ ኢትዮጵያ ውስጥ በሚሊየን የሚቆጠር የሚሸጡ ኢንተርፕረነሮች አሉ። ስለ እነሱ ነው ዛሬ የማወራው። አንድ መጽሐፍ ሳነብ ስለ ኢንተርፕረነርሽፕ፣ አንድ ሰው ኢንተርፕረነር ለመሆን ወይም ስራ ፈጣሪ ለመሆን አምስት ደረጃዎች አሉት ይል። የመጀመሪያው ጥሩውን መንገድ አስቦ ማግኘት ነው፣ ዲስከቨሪ የሚባለው። የተሻለው አዋጩ መንገድ የትኛው ነው የሚለውን በደንብ ፈልፍሎ እሱ ማግኘት አለበት። ሁለተኛው ደግሞ በደንብ ሀሳቡን ማዳበር አለበት፣ በደንብ ያ ሀሳብ እንዲዳብር ማድረግ አለበት። ይሄ ኮንሴፕቹዋል ወይም ኮንሴፕት ዴቨሎፕመንት የሚሉት ነው። ከዛ ሶስተኛው ያን ነገር በደንብ በተለያየ ሀብት፣ በገንዘብ፣ በጉልበት፣ በቴክኖሎጂ በደንብ መደገፍ አለበት፣ እሱ ጥሩ አትራፊ እንዲሆን። ከዛ አራተኛው ይህን ሁሉ ካደረገ በኋላ ይሄ ነገር መሬት ይዞ በደንብ ስር ይዞ ለብዙ ዘመን እንዲያተርፈው አድርጎ መሬት እንዲይዝ ማድረግ አለበት። የአክቹዋላይዜሽን የሚባለው የመጨረሻው። ያን ሁሉ ካደረገ በኋላ እንግዲህ በደንብ አድርጎ ትርፉን ማጨድ ይጀምራል። ይሄ ሃርቨስቲንግ የሚባለው። በዚህ በአምስቱ ደረጃዎች አንድ ሰው ከሰራ በጣም ጥሩ ስራ ፈጣሪ ሆኖ በደንብ ያተርፋል ይባላል። ይህን መሰረት አድርገው ኢትዮጵያ ውስጥ ስለተቋቋሙ ጥሩ አትራፊዎች ነው አሉ ነግራቸው። እነዚህ የግጭት ስራ ፈጣሪዎች ይባላሉ፣ ወይም ኮንፍሊክት ኢንተርፕረነርስ ይባላል። ቅድም የነገርኳችሁን አምስቱ በሚገባ የተጠቀሙ ናቸው። መጀመሪያው ዲስከቨሪ ያልኳቸው አስቦ ማግኘት፣ የትኛውን መንገድ ብንጠቀም ነው በደንብ የምናተርፈው ብለው ጎሳ የሚጠቀሙ በደንብ እንደሚያተርፉ አስበው መርምረው አግኝተውታል። እሱ ነው ትልቁ ግኝታቸው። ይሄ ግኝት ከተጀመረ ወደ 40 ዓመት አካባቢ ሆኖታል። እኛ ግን ሁለተኛው ሀሳቡን በደንብ ማዳበር ነው። ለዚህ ደግሞ በደንብ አዳብረውታል። በየጊዜው ጽሁፎች እየጻፉ እየለቀቁ እኛን እያሰለጠኑ፣ አንዴ የርዕዮተ ዓለም ዶክመንት እየሆነ አንዴ ጂኦግራፊ ሆኖ እየከለለ አንዴ የሚዲያ ፕሮፓጋንዳ እየሆነ አንዴ የፓርቲ ስም እየሆነ በደንብ
አድርገን እንዲሰርጽ እኛ ራሱ እንኳን ስንነጋገር ከዚህ ውጭ እንዳንነጋገር፣ ስንጽፍ ከዚህ ውጭ እንዳንጽፍ፣ ስናስብ ከዚህ ውጭ እንዳናስብ አድርገው በደንብ ሀሳቡን በደንብ አዳብረውታል። ብዙ ጽሑፎች አሉ፣ ብዙ መጽሐፍት ተጽፈዋል፣ ብዙ ስያሜዎች ተሰይመዋል፣ ብዙ ስልጠናዎች ተሰጥተዋል። ባለፉት ዓመታት ኢትዮጵያ ውስጥ በጣም ብዙ ስልጠናዎች፣ ብዙ ሰዎች በዚህ በደንብ ሰልጥነው በደንብ በበቂ ሁኔታ እስከ ፒኤችዲ ድረስ ይህን በደንብ አድርገው ሰልጥነውበታል። እና ሀሳቡ በደንብ የዳበረ ነው። ማብራራት አያቅታቸው ብለው በደንብ አድርገው ያብራሩታል። በአንድ ቋንቋ እንዳይመስላቸው በሰማንያ ምናምን ቋንቋ በደንብ አድርገው ሀሳቡን አዳብረውታል። ይህንን የስራ ፈጠራ እንደገና ደግሞ ሶስተኛው ደረጃ ይሄን በሀብት መደገፍ ነው። በቴክኖሎጂ፣ በገንዘብ፣ በሰው ኃይል፣ በአደረጃጀት ይሄን በደንብ መደገፍ አለበት። ካልሆነ አንድ የስራ ፈጠራ ዝም ብሎ ጥሩ ሀሳብ ስለሆነ ብቻ ገንዘብ አያመጣም። እኛም ሀገር በደንብ ለሱ የሚሆን ክልል ተገልግሎለታል፣ ለሱ የሚሆን ፓርቲ ተደራጅቶለታል፣ ለሱ የሚሆን የልማት ድርጅቶች ተደራጅቶለታል፣ ለሱ የሚሆን ውጭ ሀገር አንዴ ቻርተር፣ አንዴ ድጋፍ ሰጪ፣ አንዴ ምናምን ሰጪ የሚባሉ ጥሩ ጥሩ ድርጅቶች ተደራጅቶለታል። ለሱ ካልሆነ ብዙ ሰው ገንዘብ አያወጣም። ለገሌ የሚባል አካባቢ ከተለየ ግን ብዙ ሰው ገንዘብ እንዲያወጣ ሆኖ ተሰርቷል። ጥሩ ጥሩ ገንዘቦች ይገኙበታል። በጣም በጣም አትራፊ ነው። በደንብ ገንዘብ ያሰባስባል። ቴክኖሎጂን ይጠቀማል። የመጣውን ማህበራዊ ሚዲያ ይጠቀማል። ዋናውን ሚዲያ ይጠቀማል። የስብሰባ አዳራሾችን ይጠቀማል። የማይጠቀመው አይነት የለም። በደንብ አድርጎ ሰጥቶታል ገንዘብ ለዚህ ስራ ፈጠራ። ይህ ሁሉ አድርጎ አራተኛው ደረጃ መሬት ማውረድ ነው። በደንብ የተተከለ መሆን አለበት ለብዙ ጊዜ እንዲያተርፍ። እኛ ሀገር በደንብ ተተክሏል። ይሄ ስራ ፈጠራ በደንብ ተተክሏል። የዚህ ስራ ፈጣሪዎች ሚዲያ አላቸው፣ ልማት ድርጅት አላቸው፣ ፓርቲ አላቸው፣ ማህበራዊ ሚዲያ አላቸው፣ አዳራሽ አላቸው፣ ተከታይ አላቸው፣ ጀሌ አላቸው፣ ቡድን አላቸው፣ ራሳቸው ቋንቋ አላቸው፣ ራሳቸው አለባበስ አላቸው፣ ሁሉን ነገር አላቸው። እንደገና ደግሞ በደንብ አድርገው በትምህርት ስርዓት ውስጥ ደግሞ አስገብተው በደንብ አድርገው ትውልዱ እንዲገባው ሌላ ነገር የሌለ እስኪመስለው ድረስ በደንብ አድርገው አስተምረውታል። ስለዚህ መሬት በደንብ የተተከለ ነው። ይሄ ዝም ብሎ ፌስቡክ ላይ ያለ፣ ትዊተር ላይ ያለ፣ ምናምን ላይ ያለ አይደለም። በደንብ ኢንዱስትሪ ተመስርቶለታል። በደንብ እሱን የሚያመርቱ ኢንዱስትሪዎች አሉ። ስራዬ ብለው ፓክ የሚያደርጉ ድርጅቶች አሉ። በካርቶን በምን አድርገው ቀምመው በደንብ በደንብ ለእያንዳንዳችን በሚመጥነን በ500 ሚሊግራም በ100 ሚሊግራም በ600 ሚሊግራም እንድንውጠው አድርገው እንዲስማማን አድርገው ዘፈን ሆኗል። ለምሳሌ ሳናገው እንሰማዋለን፣ ቀለም ሆኗል፣ መንገድ ላይ እናየዋለን። ሰንደቅ ሆኗል፣ አሁንም መንገድ ላይ እናየዋለን። ልብስ ሆኗል፣ እንለብሰዋል። ምግብ ሆኗል፣ እንበለዋል። በደንብ ነው የተጠቀለው። በደንብ ይሄን የሚሰሩ ኢንዱስትሪዎች አሉ፣ የሚያከፋፍሉ አሉ። ጥሩ ጥሩ አከፋፋዮች ከቢራ አከፋፋዮች ከለስላሳ አከፋፋዮች በላይ እንደውም አንዳንዶቹ ቢራ አከፋፋዮች ከሚያገኙት ትርፍ ማርጅን በጣም ቀንሰው ግን ከብዙ እናተርፋለን ብለው ስለሚያስቡ ለአንዱ በጣም ትንሽ ነው የሚያስከፍሉት፣ ግን በጣም ብዙ ገበያ ስላላቸው ከብዙ ስለሚያተርፉ እነሳለ። ቸርቻሪዎች አሉ። በደንብ ላይክ ሼር ምን እያሉ የሚቸረችሩላቸው በደንብ ቸርቻሪዎችን ማዘጋጅ። ገዢዎችም አሉ። ጥሩ ገበያ ነው ያላቸው። የጫማ ገበያ ካለው በላይ የልብስ በገበያ ካለው በላይ የእውቀት ገበያ ከመጽሐፍ ገበያና ጭራሽ አይደራረሱ፣ በጭራሽ አይደራረሱ። ከሀሳብ ገበያ ጋር ፈጽሞ አይደራረሱ። ጥሩ ገበያ አምርቷል። ከገጠር እስከ ከተማ ተራ ከምንለው ሰው በጣም ተማር እስከሚባለው ሰው ከምንም ስልጣን ከሌለው ሰው እስከ ትልቅ ባለስልጣን ድረስ ከድሃው እስከ ሀብታሙ ድረስ አንዲት ክፍል ካለው መቶ ክፍል እስካለው ድረስ ጥሩ ገበያ በደንብ አደራጅተው ቸርቻሪዎቹ በየቤቱ ደግሞ የሚገርማቸው ደሊቨሪ ያላቸው በየቤታችን ነው የሚያደርሱ፣ በየቤታችን። ስለዚህ በጣም መሰረት ይዞላቸው አሁን ምን ደረጃ ላይ ነው ያለው ብትሉኝ፣ ሀርቨስት እያጨቱ ነው ምርታቸው። በደንብ ቁጭ ብለው ተኝተው አንድ ነገር ጣል ያደርጉልና እንዴት ነው ዛሬ ገበያው? አረ በጣም በጣም እየሄደ ነው። በቃ ሀብታቸውን ይሰበስባሉ። አሁንም ትንሽ ጸጥ ያለ ሲመስላቸው የሆነ ነገር ወርወር ያደርጉልና እንዴት ነው ገበያው? ሞቅ እያለ ነው፣ እያተረፈ ነው፣ ብዙ ሰው እየገዛው ነው። የት የት አካባቢ ጥሩ ገበያ አለ? ዚዚ አካባቢ ጥሩ እየተሸጠ ነው፣ ዚዚ አካባቢ ግን ብዙ ሰው አልገዛውም። ለምን? አይ ዚዚ አካባቢ ያሉ ሰዎች ለዚህ ጉዳይ ላይ ብዙ ትኩረት አልሰጡትም፣ ብዙም አይፈልጉትም። ስለዚህ ምን እናድርግ? እዛ አካባቢ ማስታወቂያውን ሞቅ እናደርገው። ለማስታወቂያ ደግሞ በደንብ ነው የሚከፍሉት፣ ይገርማቸው። ሞቅ እናደርገው፣ በደንብ እናድርገው ይሉና ተኝተው ነው። አንዳንዶቹ እዚህ ሀገር የለም
አሜሪካና አውሮፓ ተግተው ነው ገንዘቡን የሚሰበስቡት። አንዳንዶቹ እንደኛ ኮንዶሚኒየም ወይም ደግሞ ኪራይ ቤት ውስጥ አይደለም፣ ሆቴል ውስጥ ተኝተው ነው ገንዘባቸውን የሚሰበስቡት። አንዳንዶቹ ጭራሽ ከነመኖራችን አያውቁ። እኛ ለነሱ ዜጎች አይደለንም፣ ሰዎች አይደለንም፣ ገበያዎች ነው። የሚቆጥሩን በገበያነት ነው። ህዝብና ቤት ቆጠራ ህዝብ ብሎ እዚህ ሀገር ሶስት አቆጣጠራል። እንደምታውቁት ብሔር ሆናችሁ ትቆጠራላችሁ። ሰው አይደላችሁ፣ የሆነ ቡድን ናችሁ እናንተ። ድምራችሁ ነው የሚቆጠረው እንጂ እናንተ አትቆጠሩ። አንዱ አቆጣጠር እሱ፣ ሁለተኛው ደግሞ ሰው ሆናችሁ ትቆጠራላችሁ ደግሞ፣ ሶስተኛው ደግሞ ገበያ ሆናችሁ ትቆጠራላችሁ። እንደ ሰው የማይቆጥራችሁ እንደ ብሔር አይደላችሁ እናንተ። ዛሬ ገበያ ነው። ስንት አወጣ? ስንት ሰው ይሄንን ፈለገው? ስንት ሰው ገዛ ብሎ ሲያስብ እኛ ብንሞት ለዚህ እኮ ነው። አንዳንዶቹ ህዝብ ለህዝብ ሲፈናቀል፣ ህዝብ ለህዝብ ሲሞት፣ አንዱ አንዱን ሲገለው፣ አንዱ አንዱን ሲያጣ ምንም አይመስላቸው። እነሱ ያ ሰው አይደለም፣ ገበያ ነው። አንዳንዴ አሁን እነዚህ ሰዎች ስለ ብሔር መብት የቆሙ የሚመስላቸው ሰዎች አሉ። እንዴ ስለ ብሔር መብት ቢያንስ የቆመ ሰው እኮ ብሔሩ ሲያልቅ፣ የሆነ ብሔር ሲያልቅ ያማውን ብ አያማቸው። ስለ ሰው ማያስብ ለሰው መብት አይደለም የቆሙ እነሱ የገበያ መብት ገበያ ሲመቻት እናቷን ሸጠቻት ይላል የሀገሬ ሰው። ገበያ ከተመቻቸው እኛንም ይሸጡናል፣ እኛንም ያድናል። ግድ የላቸው። ለምን ያዋጣ ላያዋጣ ነው ጉዳያቸው። እኛ ተስማማን አልተስማማን፣ እኛ ኖርን አልኖርን፣ እኛ ተፈናቀል አልተፈናቀል፣ እኛ ሀገራችን ተገለባበጠች አልተገለባበጠች፣ ለግጭት ስራ ፈጣሪዎች እሱ ጉዳያቸው አይደለም። ያተርፋል ወይስ አያተርፍም ጉዳያቸው። አሁን ያሉበት ደረጃ አምስተኛው ደረጃ ላይ ነው። ሀብታቸውን የሚሰበስቡበት ገንዘባቸውን እዚህ ሀገር ኢትዮጵያ ንግድ ምክር ቤት የማይመዘግባቸው፣ አዲስ አበባ ንግድ ምክር ቤት የማይመዘግባቸው፣ በአመቱ መጀመሪያ ንግድ ፍቃድ የማያሳድሱ፣ በአመቱ መጨረሻ ግብር የማይከፍሉ፣ በየጊዜው የውል የማይፈሩ፣ የኪራይ ውል የሌለባቸው ጥሩ ነጋዴዎች ማለት የግጭት ስራ ፈጣሪዎች ናቸው። ምንም የለባቸው፣ ባት የለባቸው፣ ከነበር ታክስ የለባቸው፣ ኪራይ የለባቸው። መንግስት ያውቃቸዋል ግን አያስከፍላቸውም። እዚህ ሀገር ሁለት አይነት ነጋዴዎች አሉ፣ መንግስት የሚያውቃቸው የሚያስከፍላቸው። ይህ በየሰፈራችን ያሉት ከአምስት ሺህ ብር በላይ መቋቋም ያላቸው የሚባሉት እነሱ መንግስት ያውቃቸዋል። አሁን ከግንቦት ላይ ነው ያለን፣ ከሰኔ ወር ጀምሮ መጨናነቅ ይጀምራሉ። ምክንያቱም ግብር መክፈል አለባቸው። እነዚህኞቹ ግን ግብር የለባቸው፣ ምንም አይነት ወጪ የለባቸው፣ ገቢ እንጂ ወጪ የለባቸው። ለምን ነው ወጪ የሌለባቸው? ብዙ ጊዜ ሰው አይቀጥሩም። ብዙ በጎ ፈቃደኛ ናቸው። በጣም ይገርማል። በጣም ብዙ ጤና ላይ መሰማራት የማይፈልግ፣ አካባቢ ላይ መሰማራት የማይፈልግ፣ ትምህርት ላይ መሰማራት የማይፈልግ ብዙ በጎ ፈቃደኛ፣ እነሱ ላይ ግን በደንብ ተሰማርቶ ነው የሚሰራላቸው። እጠብ ሲሉት ያጥባል፣ ጻፍ ሲሉት ይጽፋል፣ ልቀቅ ሲሉት ይለቃል፣ አምስ ሲሉት ያምጻል፣ ዝጋ ሲሉት ይዘጋል፣ ክፈት ሲሉት ይከፍታል፣ ስበር ሲሉት ይሰብራል፣ ሞት ሲሉትም ይሞታል። እንዴት የታደሉ ሰዎች መስሎች። ማንም ካምፓኒ እነሱን ያህል ከፍሎ ያገኙ እነሱ በነፃ የሚያገኙትን ሰራተኛ ብዙ ካምፓኒ ከፍሎ ያገኙ ብዙ በጎ ፈቃድ ሰራተኛ አላቸው። የእነሱን ሸቀጥ ለሁላችን የሚያደርስ አገራችንን እየበጠበጡ ያሉት እኛም ተው ልንላቸው የሚገቡ እነዚህ የግጭት ስራ ፈጣሪዎች ናቸው። ቢያንስ አንቀጠርም። አመሰግናለሁ።